سلام ቤተሰቦች አዳዲስ ጉዳዮች የሚቀርቡበት ዋልታመጥን መረጃዎች ወደ እናንተ ይደርሳሉ አብራችሁን ቆዩ በቆይታችን የጠቅላይ ሚኒስትር አብይ አህመድና የግብጹ ፕሬዝዳንት አብዱል ፈታህ አልሲሲ ውይይት በ650 ሚሊዮን ብር በጀት የተገነባው የባህር ዳር ከተማ የመጠጥ ውሃ ፕሮጀክት በደቡብ አውሮፓና በሰሜን ምዕራብ አፍሪካ ከፍተኛ ሙቀት መጠን መመዝገቡና ሌሎች መረጃዎችን እንመለከታለን እስከመጨረሻው እንድትከታተሉን በአክብሮት እንጋብዛለን ጠቅላይ ሚኒስትር አብይ አህመድ ከግብጹ ፕሬዝዳንት አብዱል ፈታህ አልሲሲ ጋር ተወያዩ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ከፕሬዝዳንት አልሲሲ ጋር በሁለትዮሽና ቀጣናዊ ጉዳዮች ላይ ትብብር በሰፈነበት መንፈስ ውይይት አካሂደናል ብለዋል። ጠቅላይ ሚኒስትሩ በፕሬዝዳንት አልሲሲ በቀረበላቸው ግብዣ መሰረት በሱዳን ጎረቤት ሀገራት ጉባኤ ላይ ለመሳተፍ ነበር ካይሮ የገቡት። በግብጹ ፕሬዝዳንት ጥሪ የተዘጋጀው የሱዳን ጎረቤት ሀገራት ጉባኤ በሱዳን ያለውን ቀውስ ከአህጉራዊና ዓለም አቀፋዊ ጥረቶች ጋር በማቀናጀት በሀገሪቱ የተፈጠረውን ችግር በሰላማዊ መንገድ ለመ ፍታትና ጎረቤት ሀገራትን ያሳተፈ ጥረት በማድረግ ሱዳን ላለፉት 3 ወራት የገባችበትን ደም አፋሳሽ ግጭት ለማስቆም ያለመ ነው። በ650 ሚሊዮን ብር በጀት የተገነባው የባህር ዳር ከተማ የመጠጥ ውሃ ፕሮጀክት ተመረቀ። የከተማውን የንጹህ መጠጥ ውሃ ፕሮጀክት ያማራ ክልል ርዕሰ መስተዳደር ይልቃል ከፋለ የገንዘብ ሚኒስትሩ አህመድ ሽዴ በኢትዮጵያ የጃፓን አምባሳደር ኢቶ ታካኮ መርቀው ስራ አስጀምረዋል። ፕሮጀክቱ የባህር ዳር ከተማን የንጹህ መጠጥ ውሃ አቅርቦት ከ60 ወደ 80 በመቶ ያሳድጋልም ተብሏል። 43ኛው የአፍሪካ ህብረት ስራ አስፈጻሚ ምክር ቤት መደበኛ ጉባኤ በኬንያ ናይሮቢ እየተካሄደ ይገኛል። በጉባኤው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ የተመራ ከፍተኛ የልዑካን ቡድን እየተሳተፈ መሆኑን ተመልክቷል። ስብሰባው የሚደረገው የአፍሪካ ሀገራዊ ነጻ የንግድ ቀጣና ትግበራን ማፋጠን በሚል መሪ ሐሳብ መሆኑን ተጠቁሟል። በደቡባዊ አውሮፓና በሰሜን ምዕራብ አፍሪካ ከፍተኛ የሙቀት መጠን እየተስፋፋ መሆኑ ተገለጸ። በቀጣዮቹ ቀናት በበርካታ የደቡባዊ አውሮፓ ሀገራት የሙቀት መጠኑ ከ40 እስከ 48 ዲግሪ ሴልሺየስ ይደርሳል ነው የተባለው። ሴርበረስ የሚል ስያሜ የተሰጠው ይህ የሙቀት ማዕበል በስፔን፣ ፈረንሳይ፣ ግሪክ፣ ክሮሻና ቱርክ ከ40 ዲግሪ ሴልሺየስ በላይ ሊደርስ እንደሚችል ተጠቁሟል። በጣሊያን ከተሞች የሙቀት መጠኑ እስከ 48.8 ዲግሪ ሴልሺየስ ሊደርስ እንደሚችል የተገመተ ሲሆን ፍሎረንስና ሮምን ጨምሮ በ10 ከተሞች ማስጠንቀቂያ ተሰጥቷል ምን የተባለው ውድ ተከታታዮቻችን ለዕለቱ ያዝናቸው ዋልታምጥን መረጃዎች ይህን ይመስላሉ መረጃዎቹን ያቀናበረው አድማስ አራጋው በማቅረቡ በኩል ተደርሳለ ነበርኩ አብራችሁ ስለነበራችሁና አመሰግናለን ሰላም